ቅዱስ መጽሐፍ ሲናገር ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። ማህበራችን ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ ከተቋቋመበት ጊዜ ጀምሮ በርካታ መንፈሳዊ ተግባራትን እየሰራ ይገኛል። ቀዳሚ ተልእኮው የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌልን ለመላው ዓለም በማዳረስ ያላመኑት እንዲያምኑ ያመኑትም የጸሎትና የንስሐ ሕይወት እንዲኖራቸው ማድረግ ሲሆን ይህን አገልግሎት ለማከናወንም ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ባለው የወንጌል ቃል መሰረት የዘመኑን ቴክኖሎጂ በመጠቀም ንቁ የጸሎትና የንስሐ መርከብ በሚል ስያሜ የዩቲዩብ ቻናል ከፍቶ የቅድስት ቤተ ክርስቲያንን ዶግማ፣ ቀኖናና ትውፊት የተጠበቁ አስተምህሮዎችን፣ ዝማሬዎችንና ወቅታዊ የቤተ ክርስቲያን መረጃዎችን እንዲሁም የገዳማትና የአድባራት ዶክመንታሪዎችን እያዘጋጀ ያቀርባል። በውጪው ዓለም ለሚገኙ ኦርቶዶክሳውያን ወገኖችም የዋትስአፕ ማህበር መስርቶ ባሉበት ነው የጸሎት የንስሐና የቃለ እግዚአብሔር አገልግሎት እንዲያገኙ ተክቶ በመስራት ላይ ይገኛል። ከዚህም በተጨማሪ ማህበሩ የክርስቶስን ቃል በተግባር ለመፈጸም በርካታ የበጎ አድራጎት ሥራዎችን በመስራት ላይ የሚገኝ ሲሆን ዋና ዋና ከሚባሉት የበጎ አድራጎት ሥራዎች መካከልም በአዲስ አበባ ኮተቤ አካባቢ የሚገኘው የሕፃናት የአረጋውያንና አካል ጉዳተኞች መርጃ ማዕከል አንዱ ነው። በዚህ መርጃ ማዕከል ውስጥ ከ450 በላይ የሚሆኑ በየወሩ የገንዘብ ድጋፍ የሚደረግላቸው ተረጂዎች ይገኙበታል። በማኅበሩ ከተቋቋሙ መርጃ ማዕከላት ሁለተኛ የሆነው በምንጃር ሸንኮራ ወረዳ የሚገኘው ወላጅ አልባ ሕፃናት አእምሮ ሕሙማንና ጧሪ ቀባሪ የሌላቸው አረጋውያን መርጃ ማዕከል ሁለተኛው ነው። በአሁኑ ሰዓት ማኅበሩ በዚሁ ማዕከል በብዙ ሚሊዮን ብር ወጪ ዘመናዊ የማዕከል ግንባታ በማስገንባት ላይ ይገኛል። እኛም ይህንን ግዙፍ ፕሮጀክት ለመጎብኘት መነሻችንን አዲስ አበባ አድርገን ወደ ቦታው አመራን። እንግዲህ አሁን የምንገኘው በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር በምንጃር ሸንኮራ ወረዳ ሸንኮራ ጸበል አካባቢ ገዳሙ አካባቢ እንግዲህ እያስገነባ ያለው የወላጅ አልባ ሕፃናትና የአእምሮ ሕሙማን እንዲሁም ደግሞ የአቅመ ደካሞች የአረጋውያን ማዕከል ነው። በዚህ ማዕከል ውስጥ በአሁኑ ሰዓት ቁጥራቸው 27 የሚደርሱ ወላጅ አልባ ሕፃናት አእምሮ ሕሙማንና ጧሪ ቀባሪ የሌላቸው አረጋውያን ይገኛሉ። ማዕከሉ ሲቋቋም አብይ ዓላማ አድርጎ የተነሳው በተለያየ ምክንያት ወላጆቻቸውን በሞት የተነጠቁ አሳዳጊ የሌላቸው ሕፃናትን መንፈሳዊውንና ዓለማዊውን ትምህርት በማስተማር በሁለቱም አፍ እንደ ተሳለ ሰይፍ ለቤተ ክርስቲያንና ለሀገር የሚጠቅሙ ትውልድን ማፍራት ሲሆን ከዚህም በተጨማሪ ጧሪ ቀባሪ የሌላቸውን አረጋውያንን በመጦር የአእምሮ ሕሙማን የሆኑ ወገኖቻችንን ከማዕከሉ በቅርብ ርቀት ከሚገኘው የፈዋሹ ሸንኮራ ዮሐንስ ጸበል በማጸበል ለጤና እንዲበቁ ማድረግ ዋና ዋና ግቦቹ ናቸው። የማዕከሉ ግንባታ መቼ እንደተጀመረና አሁን ያለበትን የግንባታ ደረጃ ከማኅበሩ ሥራ አስፈጻሚዎች አንዱ የሆኑት አቶ ተመስገን ለገሰ እንዲህ ሲሉ ይገልጻሉ። እንግዲህ ኮንስትራክሽኑ ከተጀመረ ታህሳስ 10 አካባቢ ነው። እንግዲህ ቅየሳ የተጀመረው ታህሳስ 12 ቁፋሮ ተጀምሯል። እንግዲህ አሁን ወደ 4 ወር ከ15 ቀን አካባቢ ማለት ነው በግምት ከተጀመረ ማለት ነው። እንግዲህ ኮንስትራክሽን ስራውን የሚቆጣጠሩት ሁለት መሀንዲሶች አሉ። ከሁለት መሀንዲሶች ውጭ ግን ማህበሩ አንድ ጀነራል ፎርማን አቶ አበበ የሚባል ቀጥሮ ነው የሚያሰራ። እንግዲህ ይሄ እንደምታዩት አጠቃላይ ወደ 15 ክፍል አካባቢ ነው። አሁን ከወዲያ በኩል የምናያቸው የሁለት የገዳሙ የማህበር ማንኛውም ሰው ቢመጣ ማረፊያ ናቸው። መነኮሳት የሚኖሩ ያው ከዳር ሁለት ክፍል ነው። ከዚህ በተረፈ ይሄ የምናያቸው የተወሰኑ ክፍሎች የህፃናት ማረፊያዎች ናቸው። እያንዳንዱ ተደራራቢ አልጋ
በአንዱ በኩል 3 9 አልጋ ይዛል ማለት ነው። አንዱ ክፍል 9 አልጋ ማለት 9 ህፃናት የሚያርፉበት ነው። በአንድ ክፍል ውስጥ 9 ህፃናት ለነሱ እዚህ ጋር ታስቦ የተሰራው ወደ 14 ክፍል አካባቢ ነው በድምሩ የሚሆነው። እሺ አሁን የምንገኘው ይሄ ከሌሎች ክፍል ሁሉ ሰፋ ብሎ የተሰራ ክፍል ነው። ይሄ ክፍል የተዘጋጀው ምንድነው? ለህፃናቱ የመመገቢያ አዳራሽ ምናልባት አልፎ አልፎ ምግብ ያስፈልግ እዚህ። ከዛ ውጭ ግን ዋናው አገልግሎቱ ግን ሁሌ ጸሎት ስላላቸው እዚህ ጋር ስላዶች ይኖራሉ። ቤተክርስቲያን መሄድ የማይችሉ በተለያየ ምክንያት ሄደው ጸሎት ማድረስ የማይችሉ በጋራ ሆነው እዚህ ጸሎት የሚያደርሱ። ከዛ በተረፈ ግን ጸሎት ምንጊዜም መጓደል ስለሌለበት እያንዳንዱ ጠዋትና ማታ በጋራ በህብረት ጸሎት የሚያደርጉበት ለጸሎት አዳራሽ የተዘጋጀ ነው። እሺ ቅድም እንዳልኩት እዚህ ጋር ዘመናዊ ሻወር ሽንት ቤት ብለናል። በዚህ በኩል 4 ክላሶች አሉ። 1 2 3 4 እነዚህ የህፃናት የሻወር ሽንት ቤት ራሱን በነሱ ስታንዳርድ እየተሰራ ያለ ነው። አሁን ክፍልና ከዚህ ቀጥሎ ያለው ክፍል 2 ክፍሎች ናቸው። ምናልባት እንግዲህ ይህ የበጎ አድራጎት የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በብፁዕ አባታችን አቡነ መቃርዮስ ነው የሚመራና ምናልባት ማህበሩን ለመጎብኘት ከውጭ ያሉ የማህበር አባሎቻችን ማህበሩን ለመጎብኘት ቢመጡ ትላልቅ አባቶች ቢመጡ ማረፊያ ልክ እንደ ቪአይፒ ክላስ ሆኖ ራሱን የቻለ አልጋ፣ ሻወር፣ ሽንት ቤት ያለው ሆኖ 2 ክላሶች ለቪአይፒ ክላስ ወይም ደግሞ ለእንግዶች አባቶች፣ ጳጳሳት ቢመጡ ክብረ በዓል ለማክበር የሚመጡ ትላልቅ ሊቃውንት ቢመጡ ያው እንዳይጨናነቁ ለነሱ ጊዜያዊ ማረፊያ ተብሎ ይሄ ተዘጋጀ። እንግዲህ 16 ካሬ ስፋት ያለው ወደ ታች 4 ሜትር ወደ 36 ካሬ ሜትር አካባቢ በግምት የሚሆን እዚህ ጋር ሰብቲ ታንክ ነው። ይሄ ሰብቲ ታንክ አገልግሎቱ ምንድን ነው? እዚህ ጋር ዘመናዊ ሻወር ሽንት ቤት እያሰራን ነው። የዛ ፍሳሽ ቀጥታ መጥቶ ወደዚህ የሚገባበት የሚጠራቀበት ነው። እዚህ ጋር የተመራጭ የሆነበት ምንድን ነው? መኪና ለምሳሌ ለመምጠጥ ምቹ በሆነ ቦታ ላይ መቀመጥ ስላለበት፣ በሁለተኛ ደረጃ ደግሞ እዚህ ጋር ሻወር ሽንት ቤቶች ያሉ 2 ክላሶች ስላሉ ለእነሱ ቅርበት እንዲኖረው የጋራ እንዲሆን ተብሎ እዚህ ጋር እየተቆፈረ ያለ ነው። አሁን እንግዲህ ጅማሬ ላይ 30% ደርሷል። ከዚህ በኋላ 2 አክል ወደ ታች ይዘልቃል ማለት ነው። ቀጣይ የምናየው እንግዲህ ሻወር ሽንት ቤት እየተሰራ ያለው ነው። ቀሪ ስራዎች ምን ምን ናቸው? ከባለ ድርሻ አካላትስ ምን ይጠበቃል ብለን ለጠየቅናቸው ጥያቄም አቶ ተመስገን እንዲህ ሲሉ መልስ ሰጥተውናል። ለቀሪ ስራዎች ከማን ምን ይጠበቃል? እንግዲህ ብዙን ጊዜ ይህንን የሚያሰራው ማህበሩ ነው። ማህበሩ ሲያሰራው እንግዲህ የማህበሩ አባላት ከያሉበት ነው፣ እዚህም ያለኖች የየራሳችን አስተዋጽኦ በማድረግ ነው ስራው እየተከናወነ ያለው። እንግዲህ ቀሪ ስራዎችን ለማከናወን እንደምታዩት ስራዎች በዚህ ባሉበት ሁኔታ ላይ ሆነው ያው እንደሚያዩት የማህበሩ አባላት ግልጽ ነው፣ እያንዳንዱ የበኩሉን አስተዋጽኦ በማድረግ ቀሪ ስራዎችን በቶሎ ለመጨረስ የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል። ለምሳሌ በር አስጀምረናል፣ ቀብድ ነው የተከፈለው ለምሳሌ ማለት ነው። ጅብሰምም እንግዲህ ገዝተናል ለሙያተኛ። ይሄ ሁሉ ብር ይጠይቃልና እያንዳንዱ ለእያንዳንዱ ስራ የማህበሩ አባላት አስተዋጽኦ ማድረግ ነው ያለበት። እንግዲህ ሲሚንቶም እንደምታዩት በጣም ያስፈልገናል። ሲሚንቶ በአሁኑ ሰዓት ከ1100 ብር ነው አንዷ ሲሚንቶ የምትገዛው ማለት ነው። ሲሚንቶ ራሱ ብትገዙልን በጣም ነው ደስ የሚለን። እንደምታዩቸው ነው ህጻናቶቹ። እንግዲህ ለነፍስ ያላችሁ አድርጉ፣ እኛ እናልፋለን። ይህ እንዲህ አይነት ነገር ግን ታሪክ አያልፍም፣ የሚቆይ ስራ ነውና እባካችሁ ስለ እነሱ እያላችሁ ተሳተፉ ለማለት ነው። አመሰግናል። አቶ አበበ ይግዛው ይባላሉ። በማዕከል ግንባታ ፕሮጀክቱ በጄኔራል ፎርማልነት የህንፃ ግንባታው ተቆጣጣሪ ናቸው። ግንባታው በሚጠበቅበት የጊዜ ሰሌዳ እየሄደ ነው ወይ ብለን ጠየቅናቸው። በአጭር ጊዜ ነው ይሄ። ቢያንስ 3-4 ዓመት ፕሮጀክት ነበርና በአጭር ጊዜ ውስጥ እዚህ አድርሰናል። ይህን ማመስገን እንፈልገው ነገር ይህን የሚረዳው ማህበር በጣም መመስገን አለበት። ለምን ይሄ ቢያንስ በስንት ሚሊዮን ቢያንስ በ6-7 ሚሊዮን የሚገነባ ግንባታ በ3 ወር ባልሞላ ውስጥ ጊዜ ነው እዚህ ደረጃ ማድረስ። ይሄ ሁሉ ምንድነው? ዋናው የፋይናንስ ሳፖርት ነው። ያ የፋይናንስ ሳፖርት ስላለ ነው እና እዚህ ያደረሱ አሁንም እስከ መጨረሻው ድረስ ይህን የፋይናንስ የሚያደርጉ ማህበራቶች
ጠንክረው እንትን እንዲሉ እኛም ጠንክረን እዚህ ከአዲስ አበባ ንቁን ተከትለን ማህበሩን ተከትለን መተን እንሰራለን። አሁን ዋና ቀሪ ስራ ምንላቸው በቃ የፊኒሽንግ ስራ ናቸው። ፊኒሽንግ ስራ እነዚህ የጂፕሰም ቦርድ፣ እነዚህ ቀለማቶች፣ መሬት ልሶ በሮች፣ እነዚህ ነገር ናቸው ዋና እዚህ አሁን ቤቱ ላይ የሚቀሩት። እሺ፣ ሌሎች ድጋፍ እንዲያደርጉ እንግዲህ እንደሚታየው ይህ ፕሮጀክት ትልቅ ፕሮጀክት ነው፣ ገና ጅምር ነው። በዚህ ከዚህ ካለው ኮንስትራክሽን ፊት ለፊት ወደፊት ትልቅ ግንባታ ይጠበቅብናል። ለዚህ ግንባታ ብዙ ማቴሪያል አለ። ያው ከአሸዋ ጀምሮ ብሎኬት አለ፣ ድንጋይ አለ፣ ፌሮ አለ፣ ቆርቆሮ አለ፣ ሚስማር አለ። ያው ለበር መስኮት ደግሞ ራሱን የቻለ አሉሚኒየም አለ። ይሄ ሁሉ ማቴሪያል ያው ከማህበሩ አባላት ሁሌም እንደዚሁ ተባብረው ገዳማትን እንደምንሰራ፣ ቤተክርስቲያንን እንደምንሰራ፣ የአብነት ትምህርት ቤትን እንደምንደግፍ፣ ወደ 450 ተረጂዎች ደግሞ አዲስ አበባ ላይ ሁሌ በየወሩ ለእያንዳንዱ ስፖንሰር በማፈላ እንደምንረዳ ሁሉ ይህንን እያንዳንዱ የማህበሩ አባላት ማህበሩንም የሚደግፉ በማህበሩ በኩል ኮንታክት በማድረግ የወደፊት ስራዎቻችንን የምናቀላጥፍበትን የምንሰራበትን ሁኔታዎች እንዲያመቻቹ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በመርጃ ማዕከሉ ስላሉ ህጻናት፣ አእምሮ ህሙማንና አረጋውያን አጠቃላይ ሁናቴ ማሆይ ፍቅርተ ስላሴ እንዲህ ሲሉ ይናገራሉ። ያሉን ህጻናት አንድ ላይ ወደ 24 ነን። እዚህ እናቶችም አሉ። ያው ባለን ጊዜ ያለችን ጊዜ ቦታ ትንሽ ስለሆነች ወደ 24 ሰው ነን። እነሱም የአእምሮ ህመምተኞች ሁለት አሉ፣ ሶስት አራት አሉ። ህጻናትም አሉ። ህጻናቶችን መንከባከብ ወላጅ አልባ የሆኑ ህጻናት ናቸው። ምንም ተዋሪ ቀባሪ የሌላቸው እናቶች አሉ። ህጻናቶቹ ደግሞ ወላጅ አልባ የሆኑ ህጻናት ምንም የሌላቸው ናቸው። እነሱን እንከባከባለን። ትምህርት የሚማሩትንም ትምህርት ይማራሉ። ህጻናቶችን ደግሞ እናሳድጋለን። አክለውም እማሆይ ፍቅርተ ስላሴ ይሄ የበረከት ስራ ነው፣ ሁሉም ሰው ትኩረቱን ወደዚህ ማዕከል ያርግልን ሲሉ ተማጽኗቸውን ያቀርባሉ። እኔ ባለውበት ህይወት ከአይኔም በአይኔም ከማየት የተነሳ ይህ መድኃኒዓለም ስራ ነው። ሁሉም ሰው እዚህ ላይ ቢተባበር የእውነት የነፍስን ስራ እንደሚሰራ የእውነትን ይገልጻል። በአይን የማየው ነገር ነው እና ሁሉም ሰው ቢተባበር የጎደለውን ነገር ቢሞላ ለህፃናቱም ለእናቶች ለአዛውንቶችም ቢረዳ የእውነት ከእግዚአብሔር የሚገናኙበት መንገድ ነው ስለነፍሳቸው። ግንባታው እንደ እግዚአብሔር ፈቃድ ሲጠናቀቅ አሁን ካለው የተረጂዎች ቁጥር መጠኑን አሳድጎ ከፍተኛ ቁጥር ተረጂዎችን ይቀበላል ተብሎ ይጠበቃል። እንግዲህ ይህ ስራ ሲጠናቀቅ አሁን ካሉት ህጻናትና አረጋውያን ብዙ የመቀበል አቅም ይኖረዋል። ምክንያቱም በጣም በሰፊው ነው እየተሰራ ያለው፣ በጣም በብዙ ነው እየተሰራ ያለው። አሁን ካሉት ህጻናትና አረጋውያን ይበልጥ መቀበል ይችላል ብዬ አምናለሁም፣ ሲጠናቀቅም ማለት ነው። ብዙ የመቀበል ብዙ ህጻናቶች አሉ እንደምናያቸው። እነሱንም አሁን በእርግጥ ይህ ስራ አልተጠናቀቀምና በውጭ የሚረዱ ህጻናትም አሉ። እዚህ ከምናያቸው ውጪ በውጭ የሚረዱ አረጋውያንም አካል ጉዳተኞችም ህጻናትም ጭምር አሉና ይሄ ሲጠናቀቅ ደግሞ እነሱን ወደዚህ የማስገባት ከነሱም ደግሞ ሌላ በተጨማሪ አድርጎ ብዙ ህጻናትንና አረጋውያን የመያዝ አቅም አለውና ለመርዳትም የምንችልበት አቅም ይኖረናል ማለት ነው። ግንባታውን ሙሉ ወጪውን ሸፍነው የሚያስገነቡት የንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ አባላትና እንዲሁም ሀገር ወዳድ የሆኑ ትውልደ ኢትዮጵያውያን ናቸው። ለማዕከሉ ግንባታ የሚውለው የገንዘብ አሰባሰብ ስርዓቱም በማኅበሩ ሕግና ደንብ መሠረት ሕጋዊ በሆነው የማኅበሩ ንግድ ባንክ አካውንት ቁጥር 1297555549 ንቁ የኦርቶዶክስ ተዋህዶ መርከብ በሚለው ብቻ ነው። እንደምትመለከቱት ግንባታው በአጭር ጊዜ እዚህ ላይ ደርሷል። እዚህ ላይ ደረሰ ማለት ደግሞ አለቀ ወይም ደግሞ ተፈጸመለት ማለት አይደለም። የፊኒሽንግ ስራዎች ይቀሩታልና ለፊኒሽንግ ስራዎች ሁላችሁም እርዳታችሁ አይለይ ለማለት ወዳለሁ። በዚሁ አጋጣሚ ለዚህ ግዙፍ በጎ አድራጎት የማዕከል ግንባታ ፕሮጀክት ድጋፋችሁን የምትለግሱ በሀገር ውስጥና ከሀገር ውጭ የምትኖሩ
የማህበሩ አባላትና በጎ አድራጊ ኢትዮጵያውያን በሙሉ ድጋፋችሁን ስትልኩ ገንዘባችሁ ከታሰበለት በጎ አላማ እንዲውልና እናንተም በረከተ ስጋና በረከተ ነፍስ እንድትቀበሉ በማህበሩ ህጋዊ የንግድ ባንክ አካውንት ብቻ ድጋፋችሁን እንድታስገቡ የአደራ መልእክታችንን እያስተላለፍን በቅንነትም ሆነ በእምነት ከማህበሩ አሰራር ውጭ በሆነ አካሄድ ግለሰባዊ የገንዘብ ድጋፍ ማድረግ የማይቻል መሆኑን በትህትና እያሳወቅን የማዕከሉ ግንባታ ከተጀመረ አንስቶ ድጋፋችሁን ስታደርጉ የነበራችሁና አሁንም በፍጻሜ ሥራ ላይ የሚገኘውን የማዕከል ግንባታ ሥራ መደገፍ ለምትፈልጉ ውድ ኢትዮጵያውያን እስካሁን ላደረጋችሁት ድጋፍ በፈጣሪ ስም እያመሰገን በቀጣይም ድጋፋችሁን በማህበሩ ህጋዊ የገንዘብ መሰብሰቢያ የባንክ ሂሳብ ቁጥር 1297 555 549 ንቁ የኦርቶዶክስ ተዋህዶ መርከብ ብላችሁ ድጋፋችሁን እንድትቀጥሉ በቸሩ እግዚአብሔር ስም መልእክታችን ነው። ውድ ተመልካቾቻችን በሰሜን ሸዋ ሀገረ ስብከት በምንጃር ሸንኮራ ወረዳ ከሸንኮራ ዮሐንስ ቤተክርስቲያን አጠገብ የሚገነባውን በንቁ የጸሎትና የንስሐ መርከብ አስተባባሪነት የሚገነባውን የአእምሮ ህሙማን የህፃናት እና የአረጋውያን መርጃ ማዕከል ነው ጉብኝት ስናደርግ የነበረው። በጉብኝቱ ወቅት እንደተመለከታችሁት የህንፃ ግንባታው እየተጠናቀቀ የፊኒሽንግ ስራ ላይ ይገኛል። 4 ወር የፈጀው የህንፃ ግንባታ እዚህ ደረጃ ላይ እንዳለ ለመመልከት ችለናል። ስለዚህ ቀሪ የፊኒሽንግ ስራዎችንም ልክ ግንባታው እዚህ ደረጃ ላይ እንዲደርስ ድጋፋችሁ ስታደርጉ የነበራችሁ በመላው ዓለም የምትገኙ የማህበሩ አባላት ሆናችሁም ኦርቶዶክሳውያን በሙሉ ይሄ ግንባታ ለወላጅ አልባ ህጻናት፣ ለአእምሮ ህሙማንና ለአረጋውያን ቀባሪ ለሌላቸው አረጋውያን፣ አሳዳጊ ለሌላቸው ህጻናት አገልግሎት የሚውል የህንፃ ግንባታ ነውና ድጋፋችሁን አጠናክራችሁ ቀጥላችሁ የፊኒሽንግ ስራው ተጠናቆ በምርቃን ፕሮግራም ደግመን እንገናኛለን ብለን ተስፋ እናደርጋለን። እስካሁን ለቆየን ጊዜ እግዚአብሔርን እያመሰገን መልካም ጊዜ እንላለን። ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።